يا جماعة فرنساي بتلي فرنساي وانا كتما باريس بتنا كاش نفساتوش تورا لج يمزنان يابوتا بتولو كافيوش بتولو منورا بيت مكينة وش باسوش كلو نگروش بنزي نفساتوش تور سو منغسا كسالجا سيتوش لقدا جو حجابا جو لبسو يتن كساكسو انقدي الله هزلك الله جونو من اللونيا حجاب لبسش عتقابيم فرقانشن كالهون عتهيجم بلو هجاوتو تو نبر الله سبحانه وتعالى يراسون هكلكو باچوال بدي تمرت ميوسدو كونه مالت سبحان الله يا جماعه فايدنا قوم لبساچون ميطلوبت وا نيوم دمو يموتو شاوچ ميطالبت كوري وا نيوم دمو قشاشا نغير ميطالبت وا وش لشات زنب سيغبا كتو بايل الناس زنب نكر يادرغنا وستو ياوطانا تقي لشات مندنو ستين هاي ايه نبياچن يازازاو نو مكنياتو باند كنفو مدان تزالچ باند كنفو جماو እንዳያችሁት እንግዲህ እኛ ሙስሊሞች በቀን 5 ጊዜ እንታጠባለን እና ንጽህናችን አሳስቦት ነው መሰለኝ የውሃን ብክለት ሊነግረን ሞክሯል ወተር ኢዝ ፒዩር ውሃ ንጹህ ነው በተጨማሪም ዝንብ በቀኝ ክንፍና በግራ ክንፍ በኩል ልዩነት እንዳለው ቁርአን ከ1400 ዓመታት በፊት ነግሮናል ሳይንቲስቶች ደግሞ ዛሬ ላይ ሆነው ምድሩስ ገብቶ ሰማይ ላይ ወጥቶ ያገኙት ነገር አለ ይህም በግራና በቀኝ በኩል እንደሚለያየና በቀኝ በኩል የሚገኘው ባክቴሪያ ወይም ዲዚዝ እንደሚያመጣ አረጋግጧል እና ይህ ሰው ወል ተማረ ወል ታጠበ ታዲያ ምን ይባላል ይህ ሰው መግማት አት መግማማት አይ መግማት መግማማት ይሄ ቆሻሻ ነው ሀገሩ ሳውዲ ግዛቱም ጂዛን ነው በአንድ ዩኒቨርሲቲ ውስጥ የሚማር ጎበዝ ተማሪ ነበር ከመያፈቃት ልጅ ጋር በትዳር ተጣምሮ ጎጆ ቀልሷል ትዳርና ተመርቱን ከሥራ ጋር ጎን ለጎን እያስገደ ይተጋል አንድ ቀን ከተመርት ገበታው ያለወጥሮ ቀደም ብሎ ወደ ቤት ቢያቀና ሚስቱ ከሌላ ወንድ ጋር መርፌና ክር ሆና አገኛት ደምስሩ በንዴት ተጣጠረ ውስጡ በአንዳች ስሜት እየተናጠ ሳያስበው ከአይኖቹ የእንባ ዘለላዎች ተንጠባጠቡ ከሰማይ መብረቅ ይወረደባቸው የመስል በድንጋጤ እንደተዋጡ ካርጋው ጠርዝ ቆጥጣሉ ልብሰ ልብስ አለው ስሜቱን ለመቆጣጠር ሐስቢ አላህ የሚለውን ቃል እየደጋገመ በአላህ ስም እምላለሁ እሷናት ያታለለች ካልተኛም ብላ ያስገደደች አለ እየተስለመለመ ልብሰ ልብስ አላህ ነውራህን ይሸፍንልህ በማለት ቁጣና ቁጭቱን ዋጥ አደረገ ሰውየው ከቤት ሲወጣ ፈገግ እያለ ተሳለቀ ሞትን በሚያስመኘው በእንደዚህ አይነቱ ሁኔታ ወደ ሚስቱ በርካታ ዞሮ አደብ በተሞላበት ቋንቋ ልብስሽን ሸክፊ እቃሽንም ሰብስቢ እጠብቅሻለሁ አላት አቀርቀራ ሽቅብ እንባዋን እያምዘገዘገች ኩርመት ተብላ እንደተቀመጠች የሸይጧን ጉትጎታ እንደሆነ ነገረችው ንግግሯን እስክትጨርስ በዝምታ ጠበቃት ባንቺ ላይ ሐቅ የለኝም ፈትቼሻለሁ ቤተሰቦችሽ በክብር ነውና የሰጡኝ በክብር አስረክባቸዋለሁ አላህ በቄ ነው ምን ያማረ መመኪያ እያለ ክፍሉን ለቆጣ ውጭ ተበቃት እቃዋን ጭኖ 300 ኪሎ ሜትሮችን አቆራርጦ ቤተሰቦቿ ቤት በር አፍ ላይ አደረሳት የውስጥ አዋቂ የሆነውን ጌታ አላህን ፍሪ አላት አናቷን እየቧጨረች ራሷን ጨምደዳ እንደተቀመጠች ያንኑ ቃል ደጋግመላት እንደገና ፈትቼሻለሁ አላትና ቤት አስገብቷት ወደ ቤት ተመለሰ ትርክቱን ካንደበቱ እንስማው ጅዳ በሚገኘው የነጉስ አብዱል አዚዝ ዩኒቨርሲቲ እስከመረቅ በስቃይ እቶን ልቤ ተቃጠለ ከጓደኞቼ ርቄ ብቻኝነትን መረጥኩኝ ለደፈን 4 አመታት ከትምህርት ውጪ ምንም ተሳትፎ ከማድረግ ተቆጠብኩኝ ያ የፌንሳክ የሰላቅ ፈገግታው በአይነ ህሊናዬ ይመረለሳል ጥሩ ውጤት አምጥቼ በተመረቅኩበት ዩኒቨርሲቲ እንዳስተምር እድሉ ቢመቻችልኝም ከማስተማር ይልቅ የፍርድ ቤት ዳኛ ሆኜ ለመስራት ፍላጎት ነበረኝና እህል ውሃዬ ከዳኝነት ጋር ተሳሰረ ሁለተኛ ዲግሪ ከፍ ብሎም በእስላሚክ ፍቅህ በዶክትሬት ትምህርቱን አጠናቀቀ ህይወቱ ተስተካከለ አገባ ወለደም አላህ በመልካም ሚስት ካሰው
ወደ ትልቁ የሸሪዓ ፍርድ ቤት በዳኝነት ቃዲ ሆኖ ያገለግል ዘንድ ተሾመ። እንዲህ ይላል ንግግሩን ሲቀጥል፣ ያንን ክስተት ለማርሳት በአምስት ወቅት ሰላት ከሶላት በኋላ አላህን አብዝቼ ለመንኩት። የሚስቅ ሰው ባየሁ ቁጥር ግን ዘወትር አስታውሰው ገባሁ። አንድ ቀን በግድያ ወንጀል የተከሰሰ ሰው ሰነድ ቢሮዬ ጠረጴዛ ላይ አገኘሁ። እያገላበጥኩ ተመለከትኩት። ለህመሜ መድኃኒት አላህ በቂ ነው፣ እርሱ የነገሮች ሁሉ ተመልካች ጌታ ነው የሚለውን የቃል ፍሬ ሊያሳየኝ እነሆ ቢሮዬ ድረስ ሰተት አለ። ችሎት ተሰይሞ ተከሳሹ ሲመጣ ያ ቤቴ ውስጥ ከሚስቴ ጋር ተኝቶ ያገኘሁት ሰው በግድያ ወንጀል ተከሶ በብረት ካቴና ተጠፍሮ ከፊት ያገኘሁት፣ ያ ሼህ በማለት ንግግሩን ጀመረ። አስታወሰኝም። ምን ገጠመህ አልኩት፣ ዝርዝሩን ካንደበቱ ለመስማት። በገዛ አልጋዬ ሚስቴ ከሌላ ሰው ጋር ተኝታ አገኘኋት። ንዴቴን መቆጣጠር ተስኖኝ በቢላዋ ወግቼ ገደልኩት። አላህ ወንጀልህን ይሰትርልህ፣ ሂድ ብለህ ለምን አልተውከው አልኩት። ከወንበሬ ላይ ተደላድዬ እየተቀመጥኩና ፊቱን እየተመለከትኩ ሰውየው አፉን እንደከፈተ አይኖቹን አፈጠጠ። ይህን ቃል ከዚህ በፊት ሰምቼዋለሁ አለ ለማስታወስ እየሞከረ። አዎ በትክክል ሰምተከዋል። ሚስቴን አታለህ ቤቴ ውስጥ ስታስተኛት እጅ ከፍንጅ ይዤ ቁጣዬን ዋጥ ንዴቴን ስልቀጥ አድርጌ አላህ ይሰትርልህ ልብስህን ለብሰህ ሂድ ስልህ በስላቅ እየሳቅ ቤቴን ለቀ ስትወጣ ታስታውሳለህን? አላህ እድል ሰጥቶህ ነበር፣ እሱም ባለመታዘዝ በአመፅህ ቀጠልክበት። አላህም ሊበቀልህም ሊያስተምረህም ፈልጉ በሚስትህ ፈትኖ እዚህ ቦታ መጣ። በሕይወት እስካለህ ያንን ቀንና ሁኔታ መቼም እንደማትረሳው በአላህ ላይ ባለሙሉ ተስፋ ነበርኩ። ለጥቂት ደቂቃ ዝምታ ሰፈነ። የሟቹ ቤተሰቦች ይቅር ካላሉ እኔ ማድረግ የምችለው ነገር የለም፣ የአላህ ሕግ ይፈጸምብሃል አልኩት። አውቃለሁ፣ አሁን ግን ካንተ የምፈልገው አንድ ነገር ብቻ ነው፣ አፉ እንድትለኝ ይቅርታ እንድታደርግልኝ ብቻ ፈልጋለሁ። ሸይጧን እንደ ልቡ የሚጋለበኝ ለስጋዊ ስሜቴ እንድገዛ ያደረገኝ ሰው ሆኛለሁ። በብዙ መንገድ ሚስትህን አስገድጃታለሁ። ምነው ያን ጊዜ በገደልከኝና አንተ ያየኸውን ባላየሁ? እኔ አውፍ ብያለሁ፣ አላህ ይቅር ይበልህ በማለት ወደ ሟች ቤተሰቦች ዞሬ ይቅርታ እንዲያደርጉለት በብዙ ለመንኩለት፣ እባካችሁ ስልም ተማጸንኩለት። የሟች ቤተሰቦች ግን ይቅርታ ሊያደርጉለት ፈቃደኛ አልነበሩም። አላህም ሊበቀለው ጊዜው ደርሶ ነበርና የሞት ውሳኔው ተፈጸመ። ወዳጄ ማንም ሰው ያበደረውን ሊከፈል ሰፋሪም በሰፈረበት ቁና ይሰፈር ዘንድ የአላህ ሕግ ነውና ተጠንቀቅ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ለሞቱ ቤተሰቦቻችሁ፣ ለእናቶቻችሁ፣ ለአባቶቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ፣ ለአጎቶቻችሁ፣ ለአክስቶቻችሁ እንዲሁም ለሌሎችም ዘመዶቻችሁ መልካም ስራ ዋሉላቸው። ሙተዋል ብላችሁ ለነርሱ መልካም መዋልን አታጓርጡ። ምክንያቱም ሙተውም የሚደርሳቸው መልካም ስራ አለና፣ ለምሳሌ እስትግፋር ማድረግ ለነርሱ፣ ማህርታን መለመን፣ መማፀን አላህ ሱብሃነ ወተዓላን ምህረት እንዲያደርግላቸው። ይህ ነገር እነሱን ይጠቅማቸዋል፣ ጀነት ላይ ደረጃቸውን ከፍ ያደርግላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ ኢነ ረጁል ለቱርፈዑ ለሁ ደረጀቱሁ ፊል ጀና ፈየቁል ምን አይነ ሊሃዛ ያ ረብ ፈዩቃል ሃዛ ቢስቲግፋሪ ወለዲከ ለክ። አንድ ሰው ጀነት ውስጥ ደረጃው ከፍ ይደረግለታል። ከዚያም ይህ ደረጃ ከፍ የተደረገልህ በምን ምክንያት ነው ብሎ ሲጠይቅ፣ ይህማ ልጅህ ለአንተ ባደረገልህ እስቲግፋር ነው ይባላል አሉ። ስለዚህ እስቲግፋር እናድርግ።